በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የእግዚአብሔር ቤተሰቦች የእመቤታችን የመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች የሊቀ መላእክት የቅዱስ ሚካኤል የጻድቁ ያው አረጋዊ የጻድቃን የሰማይታቱ የቅዱሳን ሁሉ ወዳጆች ከአለም ባልሆነ ሆነ ከእግዚአብሔር በሚገኝ ፍጹም ሰላም እንደምን ዋላችሁ አሜን ስብህ ወወዱስ እኩት ወቅዱስ ተብሎ የሚመሰገን እግዚአብሔር አምላክ አይኑ እንዳየች ጆሮም እንደሰማች ፈጥኖ ሳይፈርድ ጠብቋ ቆይቶ ወራት አስፍቶ ዘመን አብዝቶ ቀን ሌሊት ክረምት በጋፈራርቆ ነፋሳትን አንፍሶ ብርሃናትን አመላልሶ ማያትን አፍሶ በዚች በከበረች ቦታ በቅድስት ቤተክርስቲያን በዚችም በከበረች ዕለት የቃሉን መልካም ፍሬ በልባቸን እርሻ ሊዘራ ስለፈቀደ ስሙ ይክበር ይመስገን ይክበር ይመስገን ዛሬ ለሁለተኛ ክፍል የተገናኘ ነው የመጀመሪያ ክፍላችን መንፈሳዊ ለውጥ የቆይታችን ለሶስት ክፍለ ጊዜ የምንቆይበት ርዕሰ ነገር መደብ ያደረግ ነው መንፈሳዊ ለውጥ የሚል ነው በዚህ በመንፈሳዊ ህይወት ለውጥ ውስጥ መንፈሳዊ ምን ማለት ነው ለውጥ ስምን ማለት ነው ለውጥ ብንፈልግ በመንፈሳዊ ለውጥ ሂደት ውስጥ ስንት አካላት አሉ መለውጥ ብንፈልግስ ደግሞ እንዴት አይነት ለውጥ መለውጥ አለብን በለውጥ ነጥቦች ውስጥ በመንፈሳዊ ለውጥ ሂደት ውስጥ ያሉ መሰረት ነጥቦችን አንስተናል ማለት ነው እነ ከዚያ የቀጠለውን ዛሬ ሁለተኛ ክፍሉን እንቀጥላለን ማለት ነው እግዚአብሔር አምላክ የኔ የባሪያውን አንደበት ያከናውን ለእናንተ ሰሚ ጆሮ ልቡና ለሁላችን ደግሞ የምንለወጥበትን ኃይል ያደለን ያቆም ነው የመጨረሻ ለዛሬ ለሁለተኛ ክፍላችን እንደ ማይዶት እንደ መሸጋገሪ አይደል ያቆም ነው በመንፈሳዊ ለውጥ ሂደት ውስጥ መንፈሳዊ ለውጥ ሂደታዊ ነው የሚል ነጥብ አንስተን በዚያ ውስጥ መጽሐፍ ቅዱሳዊ አብነት ምስክር አምጥተን ያን ተመልክተን ያቆም ነው ዛሬ ምን ጀምረው ቀጣይ የሚሆነው ክፍለ ጊዜያችን በሁለተኛ ክፍለ ጊዜያችን የለውጥ አይነቶችን ነው የምናየው በለውጥ ውስጥ ስንት አካላት አሉ አለን ሶስት ለውጥ ምንድን ነው ሂደታዊ ነው ቅስ ቅስ የሚሆን በበህግ የሚሆን ነው በዚህ ክፍላችን ደግሞ የምናነሰው ሶስተኛ ነጥብ የለውጥ አይነቶችን ነው በአንድ ክፍለ ጊዜ የተሰፈረችልን ደቂቃ የተወሰነች ናት ልምንቆየም ለሶስት ክፍል ስለሆነ ለዚያ የሚሆን ነጥቦችን ነው የምናነሳው ሁለት አይነት አሉ ሁለት ነጥቦች እናንሳ ለውጥ አይነቶች ሁለት ናቸው አንደኛ ከኛ ቁጥጥር ውጭ የሆኑ በእኛ ፈቃድ የማይሆኑ ለውጦች ናቸው ሁለተኛ ደግሞ በእኛ ፈቃድ ፈቅደን የምንለውጣቸው ናቸው ማለት ነው ስለዚህ ሁለት ነጥቦች አሉ በለውጥ ውስጥ እነዚህን ሁለት ነጥቦች ማለት አይነቶቹ ማለት ነው የለውጥ አይነቶቹ ሁለት ናቸው አንደኛ ከኛ ቁጥጥር ውጭ የሆኑ በእኛ ፈቃድም የማሄዱ ለውጦች ማለት ነው አንደኛው አሁን ያነሳኑ ለውጥ ለማብራራት ብዙዎቻችን በእኛ በሁለተኛ ነጥብ ያነሳነው በእኛ ፈቃድ ላሉ ለውጦች እንቅፋት ከሚሆኑብን ነገሮች አንዱ ከእኛ ፈቃድ ውጭ የሆኑ ለውጦችን ስለማንቀበል ነው ሰው ከሱ ቁጥጥር የሆኑ ለውጦችን መቀበል ማመን አለበት አንደኛ እግዚአብሔር በእኛ ሰውነት ምሳሌ ብንሰጥ መርዘምና ማጠር በእግዚአብሔር እጅ የተያዘ ነው ሰው ልርዘም ብሎ አለት ሰው ቢጨነቅ እንኳን በቁመቱ ላይ አንድ ክንድ አይጨምር ቁመቴ ማጠሬ አልወደድኩትም ማጠሬም ብሎ አንድ ሰው ማጠሩን ቢጣላ በክንዱ በራሱ ላይ አንድ ክንድ ቁመት መጨመር አይችል የረዘመም ሰው ርዝመቴን ጠልቻዋለሁ ብሎ አይቆረጥለትም አንድ ክንድ ራሱ ማሳጠር አይችልም የቁመት የመድዘምና የማጠር በእግዚአብሔር እጅ የተያዘ ነው ከኛ ፈቃድ ውጭ የሆነ ለውጥ ነው መወፈርና ማጠር መጠናችንን ሰው በፈቃዱ መወፈር ይችላል በፈቃዱ መቅጠን ይችላል መወፈርና መቅጠንን እግዚአብሔር ለእኛ ሰጠ በእኛ ፈቃድ አደረገው መርዘምና ማጠርን ደግሞ በእሱ እጅ አደረገው ስለዚህ ለሁለቱ ነጥቦች የለውጥ አይነቶች ምሳሌ ለማድረግ እነዚህ ሁለት ነገሮች በቂ ናቸው ልብ ያስፈልጋል ሰው በማይቀይራቸው ለውጦች ውስጥ መቀበብዙ ብዙ ሰው ህይወቱን መንፈሳዊ ህይወቱን ብቻ ሳይሆን ያለውን ማህበራዊ ህይወት ሁሉ በጣም ከሚጎዳበት ነገሮች አንዱ በማይቀየሩ ለውጦች ውስጥ ራሱን ማኖር አይፈልግም እና አይቀበልም መቀበል አለመቻል ሰው ፀሐይ እንዳትወጣ ቢፈልግ ፀሐይ መውጣቷን አታቆምም አይደል ሰው ይጨነቃል እንጂ ጸሎት ማድረግ አንዳንድ ጊዜ በማንቀየራቸው ነገሮች ላይ ራሱ ጸሎት እናደርጋለን አል ለምሳሌ ፀሐይ እንዳትወጣ ብሎ ሰው ሌሊት ሙሉ ቢጸልይ ፀሐይ ሳይወጣው ብትወጣና ያ ሰው እግዚአብሔር ጸሎቴን አልሰማም እግዚአብሔር የኔን ጸሎት ያሰማ ማለት ይችላል አይችልም አይደል ለሊት ብሎ ሰው ሌሊቱ ሙሉ ቢጸልይ እንዳይነጋ ብሎ ቢጸልይና ነገ ላይ ቢነጋ እግዚአብሔር የኔን ጸሎት ያሰማ ማለት ይችላል በማንነጉጣቸው ነገሮች ውስጥ የማይገባም ጸሎት ማድረግ አይገባም እነዚያ የማይቀየሩ ከኛ ፈቃድ ውጪ የሆኑ የማንቀይራቸው ለውጦችን እኛ በነዛ ለውጦች ውስጥ ነው ራሳችንን ማኖር ያለብን ይሄ በጣም መሰረታዊ ነው ብዙ ሰው መንፈሳዊ ህይወቱን ተጎድቶበታል ነገሩን ባለመቀበል እግዚአብሔር ቁመቱን ይጠላል ወይ ያለውን አቋም ይጠላል ያለውን ተፈጥሮ ይጠላና እግዚአብሔርን ወደ ማማር ይገባል ያን ነገር ባለመቀበል ውስጥ ሰው ከእግዚአብሔር ጋር ያለውን ግንኙነት ያረቀበታል እና ለመንፈሳዊ ለውጥ ሂደት ውስጥ አንድ እንቅፋት ከሚኑ ነገሮች አንዱ ያለንን እኛ ማንቆጣጠረውን ለውጥ ተቀብሎ በዛ ውስጥ ራስን ማኖር ነው ለምሳሌ ሲኒማ ቤት ሲኒማ ቤቶች ስራቸውን ለመስራት ጨለማ ያስፈልጋቸዋል እዛ ጨለማ ውስጥ ግን ያን ጨለማ ግን እነሱ እራሳቸው ይፈጥሩታል እንጂ ጫለማን አይጠብቁ ለምን ጻይት ትወጣለች እነሱ ቀንን አይረግሙም ማለት ሲኒማ ቤቶች ቀንን የሚረግሙ አይደሉም? ቀንን ቁጭ አይረግሙም በቀን ውስጥ በማይ ቁጥጥር ውጪ በሆነ ለውጥ ውስጥ እነሱ ስራቸውን ይሰራሉ ማለት ነው። ስለዚህ በማይቀየር ለውጥ ውስጥ ራሳችንን ነው ማኖር የምንችለው እንጂ ያን ለውጥ መቃወም የበለጠ ራሳችንን መጉዳት ነው የሚሆነው እና ላይ ብርሃን ነው ፀሐይ ነው ሲኒማ ቤቶች ደግሞ ስራቸው ለመስራት ጨለማ ያስፈልጋቸዋል ቀንን ከመርገም ለምን ሌሊት ቢቻ ሉንም 24 ሳይሉ በቀን ውስጥ በጠራራ ፀሐይ ላይ የራሳቸውን ጨለማ ይሰራሉ የራሳቸውን ጨለማ ሰርተው ስራቸውን ይሰራሉ ማለት ነው እንጀራ ይሰራሉ ገንዘብ ያገኙበታል ማለት ነው በማንቀየረው ለውጥ ውስጥ በዛ ውስጥ እኛ ምን ማድረግ እንዳለብን ማሰብ ነው ያለብን እንጂ ያን የማይለወጠው ነገር መቃወም የለብንም እና ብዙዎቻችን በዛ ሂደት ውስጥ ነው ራሳችንን እያኖረን ያለ ነው መጽሐፋዊ ምሳሌ ለማምጣት ቅዱስ ጳውሎስ ራሱን ተማሚ ነበር ሶስት ጊዜ ይሄ ራስ ምታቱ እንዲርቅለት ወደ እግዚአብሔር ጸልዋል እግዚአብሔር ያን ነገር እንደማያርቅለት ሲረዳ ሲጸልይ አይርቅለትም ሲጸልይ አይርቅለትም ከሶስት ጸሎት በኋላ ግን ይህን ነገር ተቀበለ እኛ አንዳንድ ጊዜ በጸሎቶቻችን እግዚአብሔር ከዛ ነገር ጋር እንድንኖር የፈቀደበት ነገር ይኖራል አይደል ያን ተቀብሎ መኖር እንጂ በዚያ ጸሎት ላይ በእርግጥ ይሄ የቅድስና ማየት ይፈልጋል ማንም ሰው ይሄን መረዳት ላይችል ይችላል ከካህናት ጋር ካህን በጸሎትም ፈቃድ እግዚአብሔርን መረዳት መቻል ማለት ነው ፈቃድ እግዚአብሔር የሚል ራሱን የቻለ ደግሞ ሌላ ትምህርቶች ስላሉ እነዚህን ትምህርቶች ተከታትሎ ይሄን ነገር መረዳት ያስፈልጋል ማለት ነው ስለዚህ አንደኛ ሰው ሰው በማይቀየር በማይቀየር ነገር ውስጥ ከእሱ ፈቃድ ውጭ በሆኑ እሱ ሊቀይራቸው ሊያሻሽላቸው በማይችሉ ለውጥ ውስጥ ራሱ ማኖር አለበት አንደኛ ቅዱስ ጳውሎስ ነው የራስ ምታቱ አይቀየርም እሚድና አይደለም ቅዱስ ጳውሎስ ምናለ ተቀበለው ለዚያ በሽታው መልካም ነገር ሰጥ እግዚአብሔር እንዳልወድቅበት እንዳልጠፋበት ነው የሚል ሀሳብ ቅዱስ ጳውሎስ ተናገረ አይደል በተንኮል በሰይጣን ተንኮል በውዳሴ ከንቱ እንዳልወድቅ መውጊያ ነው አለ መውጊያ እግዚአብሔር እንዳልተው ማስታወሻ ነው አለ ተሰጠኝ ያለው ተሰጠኝ አለ ተሰጠኝ ተቀበለው ማለት ነው ተሰጠ ማለት ተቀብሉታል እንጂ እግዚአብሔር ላይ ያደረገው ነው አላለ እግዚአብሔር ለእኔ ያደረገው ለክብር ነው ለጥቅም ነው አለ ቅዱስ ጳውሎስ ተቀበለው ስለዚህ በማንቀይራቸው ነገሮች ላይ ነገሮችን መቀበል መቻል አንዱ ክርስቲያናዊ ህይወት ነው ስለዚህ ለውጦችን መቀበል መቻል ሙሴ ሊቀነቢያት ሙሴ አንድ በቱ ዲዳ ነበር አይደል ወንድም አሮን ይናገርልሃል ነው ይተባል እግዚአብሔር እራሱ ሙሴ መፈወስ ሳይችል ቀርቶ ነው እግዚአብሔር ለሙሴ ነግሩ ሙሴ ለአሮን ነግሮ አሮን ተናግሮ እግዚአብሔር ይሄን ሂደት ፈልጎት ነው እግዚአብሔር ሙሴ ለአሮን ተናግሮ አሮን ከሚናገርለት እግዚአብሔር ሙሴን አንድ በቱ መፍታት የሚሳነው አምላክ ሆኖ ነው እግዚአብሔር ሙሴ ይህ የማይለው አንድ በቱ የማይለውጥ ሙሴ በቱ ዲዳን ነው እግዚአብሔር ከማይለወጥ ነገራችን ጋር እንድናገለግለ ይፈልጋል ስለዚህ እኔ የምለወጠው ለውጣው እግዚአብሔር ይሄን ነገር ካደረገልኝ አንበል በማንቀየረው ለውጥ ውስጥ እግዚአብሔርን ማወቅ እግዚአብሔርን ማገልገል በመንፈሳ ህይወት ለውጥ ውስጥ ነው ማድረግ ያስፈልጋል እና የመጀመሪያው ነጥብ ከለውጥ አይነቶች አንዱ ከእኛ ቁጥጥር ውጭ የሆኑ የማንቀይራቸው ለውጦች በእነሱ ውስጥ ራሳችን እንምናሩ ነው ሙሴ አንድ በት ብሎ አልጸለየም ይሄ የአንድ በቱ መታሰር ለዘላለም የኖረ ነው በዚያ በታሰር የታሰር አንድ በቱን ለውጡን ተቀብሎ እግዚአብሔርግን ሲያገለግል ነበርና በእኛ ላይ ያለንን የማይቀየር ለውጥ ተቀብሎ ራስን በመንፈሳዊ ህይወት ውስጥ ማኖር አግባብ ነው ማለት ነው ሁለተኛው ሁለተኛው ለውጥ በእኛ ፈቃድ ያለ ለውጥ ነው እኛ ፈቅደን ልንለውጠው የምንችለው ነው በአካላችን ምሳሌ እንዳነሳ ነው መርዘምና ማጠር እግዚአብሔር ከእኛ ፈቃድ ውጭ ያደረገው ነው መወፈርና መቅጠን ደግሞ በእኛ ፈቃድ ውስጥ ያሉ ናቸው እንዳለን ለእኛ የተሰጠ እግዚአብሔር በሱ እጅ ያደረገውና ለእኛ የተለቀቀ ጉዳይ አለ ስለዚህ በእኛ ፈቃድ ልንለውጠው የምንችለው ጉዳይ አለ ማለት ነው አንደኛው ለዚህ የትምህርታችን ዋናው ጉዳይ እሱ ነው መንፈሳዊ ለውጥ ከነዚህ ከሁለቱ አንዱ ነው ነጥቡንም በትኩረት የምናየው የሁለተኛውን ነጥብ ነው ፈልገን በምዕረዴት እግዚር ያስፈልጋል አንደኛ የእኛ ፈቃድ አለ ሁለተኛ ደግሞ የእግዚአብሔርም ደግሞ ረዴቱ ያስፈልጋል ማለት ነው በዚህ ለውጥ ውስጥ ረዴት እግዚር ያስፈልጋል በዚህ ለውጥ ውስጥ ረሪት የኛ ፍላጎትና ፈቃድ ብቻ ሳይሆን ረሪት እግዚአብሔርም የሚያስፈልገው ጉዳይ ነው ማለት ነው ስለዚህ ሰው ፈቃዱ አለ የጊዜ ረሪት ሲጨምርበት ለውጥም ይኖራል ይሄ መጽሐፍ ቅዱሳዊ ነው መለወጥ መጽሐፍ ቅዱሳዊ ሀሳብ ነው በሮሚ መልእክት ምዕራፍ 12 ቁጥር 2 ላይ ቅዱስ ጳውሎስ ለሮሜ ሰዎች በጻፈላቸው መልእክት ላይ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ተናግሯቸዋል ቅዱስ ጳውሎስ ነግሯቸዋል በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሶስት መሰረታዊ ነጥቦች እናንሳ በዚህ የቅዱስ ጳውሎስ ሀሳብ ላይ በልባችሁ መታደስ ይላል መለወጥ ከልብ ነው ማለት ነው የሚጀምረው መለወጥ ሰዎች ስለገፋፉን ወይኛ ሳናምንበት ሰዎች ስለጨቀጨቁ አጠገባችን ያሉ ሰዎች ለምን እንዲ ስላሉን ሳይሆን ምክንያት እነዚ ላይ ይሆኑ ይችላሉ ነገር ግን እኛ በልብ ማመን አለብን ስለዚህ ለውጥ የሚጀምረው ከልብ ነው መለውጥ ከልብ ነው መታደስ አለ ሁለተኛ ተለወጡ አለ ለውጥ አንድ መሰረታዊ ነገር እንደሆነ እናያለን ሶስተኛ በልባችሁ መታደስ ተለወጡ እንጂ ይህንን አለም አትምሰሉ ሰው መለወጥ ሲባል ለውጥም ማለት ከአንድ ነገር ወደ አንድ ነገር መሸጋገር ከሆነ ከምን ወደ ምንድን ነው የምንሸጋገረው ለሚል ሰው መልስ ነው የቅዱስ ጳውሎስ ንግግር ይህንን አለም አትምሰሉ አለ መለወጥ ከምንድን ነው ይህንን አለም ከመምሰል ማለት ነው ይህንን ዓለም ከመምሰል ነው ይህንን ዓለም ከመምሰል እንለወጣለን መለወጣችን ደግሞ ከልብ ነው ስለዚህ ልብ መለወጥና ይህን ዓለም መምሰል በማለት ሰው ከምን መለወጥ አለብኝ ለሚለው የቅዱስ ጳውሎስ ሐሳብ መልስ የሚሰጥ ነው ማለት ነው ከዓለም ዓለምን ከመምሰል መለወጥ ያስፈልጋል ሰው መለወጥ አለበት ዓለምን ከመምሰል ማለት ነው ይህንን ዓለም አትምሰል ይላል ዓለሙን ሐላፊ ዓለሙ ሐላፊ ነው ፍትወቱን ሃላፊ ፍላጎቶቹም ሃላፊ ናቸው እስመ ላፊ ሐላፊ ሁሉም ነገር አላፊ ነው ዓለም ኃላፊ ናት ፍላጎቶቿ ምኞቶቿ ሁሉ ሐላፊ ናቸው ሁሉም ነገር አላፊ ጠፊ ነው ሁሉም ነገር የተመኘኑም የወደዱንም ነገር ሁሉ ነገር ሐላፊ ጣፊ ነውና ወንድሞቾ ይህንን ዓለም አትብደዱ ይላል አይደል በከበረ ቅዳሴ ጸሎት ላይ ሁለተኛው ዲያቆን ከሚያነባቸው ከሰባቱ መልክታት አንዱ ተመርጦ ለለቱ የሚስማማው ከግጻው ተመርጦ ሲነበር መዝጊያው ይሄ ነው የመጀመሪያ መዝጊያው ማለት ነው ዓለም አትምሰሉ አለሙ ምኞቱም እና አለሙ ሁሉ አላፊ ጠፊ ነውና ስለዚህ ቅዱስ ጳውሎስ እንደተናገረው መለወጥ በልብ ነው ለወጥ ማስፈላጊ እንደሆነ አየን ከዚያን ይህን አለም ከመምሰል እንደሆነ ተረድተናል አንድ ነጥብ እናንሳ ከምን ወደ ምንለወጥ ለሚለው ሀሳብ አንደኛ ሮሜ አሁን ያነሳነ የሮሜ መልእክት ምዕራፍ 12 ቁጥር ላይ ይህንን አለም አትምሰሉ በልባችሁ መታደስ ተለወጡ እንጂ ይህንን አለም አትምሰሉ ስለዚህ ለውጥ አትምሰሉ ከተባለው ነገር ወደምሰሉ ወደ ተባለው ነገር መለወጥ ነው ስለ የለውጥ አንዱ አንዱ ነጥብ አትምሰሏቸው ከተባሉ ህይወቶች ምሰሏቸው ወደ ተባሉ ህይወቶች መለወጥ ነው አትምሰል ከተባለው ነገር ምሰል ወደ ተባለው መለወጥ ነው አትምሰሉ ከተባልናቸው ነገሮች አንዱ ይህንን አለም ነው ይህንን አለም አትበሉ አትምሰሉ ነው ከአትምሰሉ ወደ ምሰሉ መለወጥ ምሰሉ የተባሉት ደግሞ ምን ምንድን ናቸው አንደኛ እግዚአብሔር ምሰሉ ሁለተኛ ቅዱሳንን ምሰሉ መምራንን ምሰሉ ተብሏል እግዚአብሔር መምሰል በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ምስጢር ታላቅ ነው ይላል አንደኛ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የቅዱስ ጳውሎስ የቅዱስ ጳውሎስ ለመንፈስ ለሚወደው ለመንፈስ ልጁ ለጢሞቴዎስ የላከለት ምልክት ላይ እግዚአብሔርን የመምሰል ምስጢር ታላቅ ነው ስለዚህ ምስጢርም ነው እግዚአብሔርን መምሰል ምስጢርም ነው ሚስጥርነቱም ደግሞ ታላቅ ነው ማለት ነው እግዚአብሔር መምሰል ይገባል ሁለተኛ ደግሞ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር አንድ ላይ ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተም እኔን ምን ምሰሉ ቅዱስ ጳውሎስ አይደለም ምን ነው ጳውሎስን ምንድነው ምን ነው በራሱ ቅዱስ ጳውሎስ አይደል እኔን ምሰሉ ማለት ቅዱሳንን ምሰሉ ማለት ሁለተኛ መምሰል ያለብን ቅዱሳንን ነው ቅዱሳንን መምሰል ቅዱሳን ሁሉ እኔን ይላሉ በቅዱስ ጳውሎስ አንደበት ማለት ነው እብራውያን ምዕራፍ 13 ቁጥር 7 ላይ መልእክት ቅዱስ ጳውሎስ ለዕብራውያን በላከላቸው ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የነገሩ አስበን የህይወታችንን ፍሬ ተመልክተን በእምነት እንድንመስላቸው ቅዱስ ጳውሎስ ተናግረዋል አይደል መምህራኖቻችንን ደገኞችን እነዚያን ማሰብ ቃል የነገሩ ዋኖቻችንን ማሰብ ይገባል ስለዚህ ቃል የነገሩ ሁለተኛ ቅዱሳንን ሶስተኛ ማንን እግዚአብሔርን መምሰል ይገባል እግዚአብሔርን መምሰል ሁሉንም ያጠቃለለ ነው ነገር መምሰል ሲባል ሰው የራቀ እንዳይመስለው እግዚአብሔርን መምሰል ሰዎችም አደርገውታል ኤልያስ እንደኛ ሰው ነበረ ያለው ለዛ ነው እግዚአብሔርን መምሰል ሰዎች በጣም ሩቅ እንደሆነ ሲያስቡ ሰዎች እንዳደረጉት ካመኑ ግን እነሱ እንደሚያደርጉት እንዲያውቁ ኤልያስ እንደኛ ሰው ነበረ ተባለ ነገር ግን ሰማይን ዘጋ ምድርንም እንዳታበቅል ዘጋ አዘዘ ኤልያስ አደረገ ይሄንን ነው ሰው መሆን አይከለክለንም ለቅዱስና ህይወት ኑሮ ነው እና እግዚአብሔርን መምሰል ለሚለው እንዳይከብደው ሰው ቅዱስ ቆሎስ እኔ የምሰሉ አለ መምራኖቻችን የምሰሉ ተባለ ስለዚህ እነዚህ እግዚአብሔርን ቅዱሳና መምራን መምሰል ይገባል ከምን ወደ ምንድን ነው ያልነው ካለመምሰል ወደ መምሰል ይህን ዓለም ካለመምሰል ወደ መምሰል ቅዱሳንን ወደ መምሰል መምራኖቻችንን ወደ መምሰል ማደግ ይገባናል ማለት ነው ስለዚህ ከአትምሰሉ ህይወት ከምን ወደ ምንለወጥ ከተባለ ከአትምሰሉ ህይወት አትምሰሏቸው ከተባልናቸው ህይወቶች ምሰሏቸው ወደ ተባልናቸው ህይወቶች ለውጥ ማድረግ ያስፈልጋል ማለት ነው ሰው ስድስት የኃጢአትን የሚሰራባቸው መንገዶች አሉ አይደል ሶስቱ ይታወቃሉ መሰረታዊ ናቸው ሀሌዮ ነቢብና ገቢር ማለት ነው ማሰብ መናገርና መስራት ሰው ኃጢአት የሚሰራው በደል የሚበድለው ወይም ይህን ኃጢአት የሚመስለው በምን መንገድ እንደሆነ መረዳት አለበት አስቀድሞ ሰው በማሰብ በመናገርና በመስራት ኃጢአትን ያከናውናታል በነዚህ ብቻ ሲሆን ግን ኃጢአት የሚሰራው በእነዚህ ሶስቱ ነገሮች ተቃራኒዎችም ኃጢአት ይሰራል ባለማሰብ ባለመናገር ባለመስራት ስለዚህ ት የሚሰራው በስድስት መንገድ ነው በማሰብና ባለማሰብ በመናገርና ባለመናገር በመስራትና ባለመስራት ማለት ነው ማሰብ ክፉ ማሰብ ኃጢአት ነው እግዚአብሔርን አለማሰብም ደግሞ ኃጢአት ነው ተዘክሮ እግዚአብሔር ይባላል እግዚአብሔርን ማሰብ ስለዚህ ሰው አንዳንድ ጊዜ አለማሰብ ኃጢአት እንደሆነ የማያቅሰዋል በር ዘግቶ መቀመጥ ት ማለት ኃጢአትን መከልከል ማለት በሩን ዘግቶ በሩን ቆልፎ ቤት ውስጥ መቀመጥ ኃጢአትን አለመስራት የሚመስለው ሰዋል መቀመጥ በራሱ ኃጢአት የሚሆንበት ጊዜል አለመስራት ማለት ስለዚህ መስራት ብቻ አይደለም ኃጢአት ስለዚህ ሰው ወደ መንፈሳዊ ለውጥ በሚያደርገው ጉዞ ውስጥ እነዚህ ነጥቦች ማወቅ አለበት ዓለምን የሚመስልባቸው ወይ ደግሞ ለመለወጥ በሚፈልገው ህይወት ውስጥ መለወጥ በሚፈልገው ህይወት ውስጥ ያለውን አኗኗር መጀመሪያ ማወቅ አለበት ስለዚህ ሰው በማሰብ ብቻ ሲሆን ክፉን በማሰብ ብቻ ሲሆን መልካምን ባለማሰብም በደል ይበደላል ኃጢአት ይሰራል ሁለተኛ ክፉን በመናገር ብቻ ሲሆን መልካምን ባለመናገር ኃጢአት ይሰራል ለዚህ አብነት ምሳሌ ኢሳያስ ነቢዩ ኢሳያስ ምሳሌ ነው አደለ ኢሳያስ ኦዚያንን መናገር ሲገባው ዝም አለ እግዚአብሔር መናገር ሲገባ ለምን ዝም አልክ ብሎ ትንቢቱን ሀብተ ትንቢቱን ነሳው ከንፈሩንም በለምፅ መታው ሀብተ ትንቢቱ እንደተነሳ ምልክት ሲሆን ማለት አለመናገርም ነወር ኃጢአት ይሆናል ማለት ነው ሶስተኛ መስራት ብቻ አይደለም አለ ኃጢአትን መስራት ብቻ ሲሆን በጎን ነገር አለመስራት መልካም እንደሆነ አውቆ ለማይሰራት ለዚያ ሰው ኃጢአት ይሆንበታል አላለም ያይቆም መልካም እንደሆነ አውቆ አንድ ሰው ያን ነገር ካልሰራው ካልሰራው ያ ነገር በደል ይሆንበታል በመስራት ብቻ ሲሆን ጽድቅን ባለመስራትም ይመጣል ኃጢአትን በመስራት ብቻ ሲሆን ጽድቅን አለመስራትን ነወር በደል ይሆናልና እነዚህ ስድስት መንገዶች አብሶ ሶስቱ ይታወቃሉ ሶስቱን ግን ብዙ ሰዎች ዘንግቷቸዋል አለማሰብ አለመስራትና አለመናገር ኃጢአት እንደሚሆኑ ብዙዎቻችን ድረስትን ማሰብ መናገር መስራት ብቻ እንደሆነ ነው እያሰብን ያለ ነው ሰይጣን በማናቀው ጎን በምናቀውም በማናቆም ጎን ስለሚፈትነን እነዚህ ስድስት ነጥቦች ሰዎች ሊያቋቸው ሊረዷቸው የሚገቡ ናቸው ማለት ነው መለወጥ አሁን በመንፈሳዊ ለውጥ ውስጥ በመንፈሳዊ ለውጥ ውስጥ መነሳት ያለባቸው ነጥቦች ወይ መለወጥ የሚፈልግ ሰው ከመጀመሪያ ክፍላችን ጀምሮ ያነሳናቸው ነጥቦች አሉ ሶስት አካላት አሉ ከሶስቱ አካላት የትኛው ጋር እንደሆነ ማወቅ አለበት ከዚህ ለእሱ የሚስማማውን መንፈሳዊ ህይወት መጀመር አለበት መንፈሳዊ ህይወት ለውጥ ስለሆነ በሚቀይራቸው መንፈሳዊ ለውጦች ውስጥ ደግሞ በሂደት በመክረካህን በመምህራን መታገዝ አለበት ከዚያ በኋላ ራሱ የሚለወጠው አካል የሚለወጠው አካል ለመለወጥ መዘጋጀት አለበት ከዚያ በኋላ መያዝ ያለበት ወይ ማንሳት ያለበት አቋም ማድረግ ያለባቸው ማድረግ ያለበት ነገር አንደኛው ያለበትን ወይ መለወጥ የሚፈልገውን ህይወት ማመን መለወጥ የሚፈልገውን ህይወት ማመን ማለት በአፈበረከት በአፈ በረከት ቅዱስ ኤፍሬም በወዳሴ ማረም ድርሰቱ ላይ አማን መነኑ ሰማይት ጻይማ ለዛ ዓለም ወከአው ደሞም በእንተ እግዚአብሔር ይያለ ቀጥታ አማን መነኑ ሰማይት ጣይማ ለዛ ዓለም በእውነት ሰማይታት የዚችን ዓለም ጣም ናቁ ናቁ የዚችን ዓለም ጣም ናቁ ዓለምን አትምሰሉ አይደል የተባለው የዚችን ዓለም ጣም ናቁ ዓለም ትጥማለች ማለት ነው አሁን ምእመናን ልብ ማለት ያለብን ዓለም ትጥማለች እምትመራ አደለችም ለዚህ ነው ኃጢያት እንደናጡ ትጣፍጣለች ይችላል አይደል ነገር ግን ኃጢያት ስትሰራ እንደናጡ ትጣፍጣለች ነገር ግን በእግዚአብሔር ፍርድ ስንቆም ያን ጊዜ ግን እጅግ እሬትና መራራ ሆና የምትታየን ስትሰራ ጣፋጭ ናት እንደ እናጡት እንደ መጀመሪያ ምግብ ማለት ነው ግን ያኔ በእግዚአብሔር ፍርድ ፊት ግን እጅግ መራራ የሆነች ትሆናለች ማለት ነው ስለዚህ ኃጢአት ጣይም አለም ጣይም እንዳላት ማወቅ ያስፈልጋል ነገር ግን ጣም መተው ማለት ነገ ላይ መራራ ስለሆነች ስለዚህ ሰማይታት በእውነት የዚችን አለም ጣም ናቁ ስለዚህ የመጀመሪያ መለወጥ የሚፈልግ ሰው ያለበትን ህይወት መናቅ አለበት የመጀመሪያው ነጥብ ማለት መመነን ማለት ነው እንግዲህ መምራንም መጠርጉማን መተርጉማን ምስጢር አራቀው ሲናገሩ መመነን ማለት በአት ዘግቶ ከሰው ተለይቶ መኖር ብቻ አይደለም አይደል መናቅ ኃጢያትንም መናቅ ምናኔ ይባላል አይደል መነነ መነነ ናቀ ነው ልጅ ሰማይታት የዚችን ዓለም ጣምናቁ ከተባለ አንድ ሰው ለመለወጥ መንፈሳዊ ህይወትን ለመለማመድ ያለበትን ህይወት መናቅ አለበት ለመለወጥ የሚፈልግ ሰው መለወጥ የሚፈልገውን ህይወት መናቅ አለበት ወይም ያለበትን አሁን የሚኖረውን ህይወት መናቅ አለበት ማመን አለበት ኃጢአት በደል ውስጥ እንዳለ ሁለተኛ ያ አኗኗሩ መናቅ አለበት ስለዚህ አንደኛ ነጥብ ምናኔ ይባላል መናቅ ያለንበትን ህይወት መናቅ ለመለወጥ መዘጋጀት ሁለተኛ የዮሐንስ ወንጌል ምዕራፍ 15 ቁጥር አምስት ላይ ጌታችን ያለ እኔ ምንም ምን ልታደርጉ አትችሉም ብሎ ተናግሯል ያለ እኔ ምንም ልታደርጉ አትችሉም። ያለ እግዚአብሔር ምንም ስራ ሰው ሊሰራ አይችልም ፈቃዱ ቢኖርም ፈቃዱ ከኛ ቢነሳም ነገር ግን ረዲት እግዚአብሔር ያስፈልጋል ያለ ረድኤተ እግዚአብሔር የሚከናወን ምንም ነገር የለም ስለዚህ ይሄን ሰው ልብ ማለት አለበት ጎንበስ ቀና ማለትም የረዴት እግዚአብሔር ያስፈልግ እኛ ከረዴት እግዚአብሔር ውጭ ነው የምንላቸው ነገሮች ሁሉ ትንንሽ ናቸው ብለን ያሰብናቸው ነገሮች ሁሉ በረዴት እግዚአብሔር የሚከናወኑ ናቸው አንድ ምሳሌ ለማንሳት በከበረ ቅዳሴ ጸሎት ላይ ስግዱ ተብሎ ዲያቆኖ ስግዱ ብሎ አውጆ እኛም ሰግደን በእንተ ቅድሳትን ካነበበ በኋላ መጨረሻ ላይ እንግዲህ በመንፈስ ቅዱስ እንነሳ ይላል አይደል በመንፈስ ቅዱስ እንነሳ ሰው ይሄን ሐሳብ ከሚያስተረጉሙ ሐሳቦች አንዱ ሰው ጥቂት የሚመስሉት ነገሮች በእሱ ፈቃድና በእሱ አቅም ሊያደርጋቸው የሚችሉ ነገሮች ሁሉ የሚከናወኑት በእግዚአብሔር ረድኤት ውስጥ እንደሆነ ሰው ልብ ማለት አለበ ይህ ደግሞ ትልቁ መንፈሳዊ ህይወት መንፈሳዊ ተግባር መንፈሳዊ ትሩፋት ላይ ደግሞ ረድኤት እግዚአብሔር እንዴት አያስፈልግም በእውነት ስለዚህ ይህን መረዳት ያስፈልጋል ያለ እኔ ምንም ምን ልታደርጉ አትችሉ አይደል ነው ምንም ምን ማለት ጨርሶ ምንም ልትሰሩ አትችሉም ስለዚህ መለወጥ የሚፈልግ ሰው ረድኤት እግዚአብሔር መለመን አለበት ስለመለወጥ ማለት ነው ስለመለው ጸሎት ማድረግ አለበት ሶስተኛ የፊልጵስዩስ መልእክት ምዕራፍ 4 ቁጥር 13 ላይ ፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ጸሎት ማድረግ ስለው ሰው ጸሎት ማድረግ አለበት ረዴተ እግዚአብሔር ያስፈልጋል በጸሎት መታገዝ አለበት እነዚህ ነጥቦች ከዛ መናቅ አለበት ምናን የሚባለውን መመነን መናቅ ያስፈልጋል ያሉን መርሳት አይገባም ሶስተኛ ስማልቦ ነገር ዘይሳ ሳኑ ነው አይደለ እመቤታችን እንኳን ቅዱስ ገብርኤል ነገሮችን ሁሉ ከዘጋበት መንገድ እመቤታችን ሲናገራት ነገር በተርታ ስጋ በገበታ ነው እመቤታችን ሲያናግር ነገር በተርታ ስጋ በገበታ እንደሚሉ መምራን እመቤታችን ትናገራለች ቅዱስ ገብርኤል ይናገራል እመቤታችን ትጠይቃለች በእንደዚህ አይነት ሂደት ነበር የሚሄዱት መጨረሻ ላይ ቅዱስ ገብርኤል ንግግራቸውን እየጨረሰው በምንድን ነው ስማልቦ ነገር ዘይሳ ሳኑ ለእግዚአብሔር ይሄን ቃል ምንም ምንም ነገርን ይዘጋል ነገር ዘይ ሳኑ ለእግዚአብሔር ለእግዚአብሔር የሚሳነው ነገር የለምና ማለት ነው ስለዚህ መለወጥ የሚፈልግ ሰው ላልለወጥ እችላለሁ ብሎ ማሰብ እኮ ረዴተ እግዚአብሔርን እኮ እንደ መጠራጠር ነው የሚቆጠረው ሰው ለመለወጥ ከፈለገ እንዴት ልለወጥ እችላለሁ ብሎ ያስባል በእግዚአብሔር ሁሉም እንደሚቻል ማመን አለበት አይደል ሀይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ስለዚህ ሰው የሚለወጥበትን ሀይል ጌታችን ኢየሱስ ክርስቶስ እንደሚሰጠው ከእግዚአብሔር እንደሚያገኝ ማመን አለበት እንጂ በጥርጣሬ መንፈሳዊ ህይወት ለውጦቻችንን ከሚያደናቅፉ ነገሮች አንዱ እንደማንለወጥ ጥርጣሬ እንዲኖረን ያደርጋል ዲያብሎስ ማለት ነው ይህ ጥርጣሬ ደግሞ ረዲት እግዚአብሔር ወይ ደግሞ እገዛ እግዚአብሔርን እንድንጠራጠር ያደርገናል ና ሰው በእግዚአብሔር ረድት ሁሉ ነገር እንደሚሰራ መለወጥ እንደሚችል ማመን አለበት የእግዚአብሔር ረዲት ያስፈልገዋል ጸሎት ያስፈልገዋል ምናኔ መናቅ አለበት እየኖር ያለውን ህይወት መናቅ አለበት እንጂ ሰው መለወጥም ይፈልጋል ሀጢአትንም መስራት ይፈልጋል እና ብዙዎቻችን መለወጥ እየፈለግን ከማንለወጥባቸው ነገሮች አንዱ መለውጥን መንፈሳዊ ህይወትን መጽሙ መጸለይ ማስቀደስ መማር እንፈልጋለን ግን ምን ሰራቸው ደግሞ ደሞ አንፈልግም እንፈልግም ሰው ካናቃቸው ወደ መንፈሳዊ ህይወት ለውጥ ውስጥ ማደግ የማይቻል ስለሆነ ይሄን ነገር ልብ ማለት ያስፈልጋል ማለት ነው ሌላው ባልንጀራ መለየት ነው በመንፈሳዊ ህይወት ለውጥ ውስጥ ሰው ባልንጀራው መለየት አለበት ባልንጀራ መለየት አለበት በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ ቅዱስ ጳውሎስ አትሳቱ ክፉ ባልንጀራነት መልካሙን አመል ያጠፋዋል ብሏል በቃ አትሳቱ አትሳቱ ቅዱስ ጳውሎስ ይህን ከመናገሩ በፊት አትሳቱ አለ ለምን ነው አትሳቱ ያለ ብዙ ሰዎች ባልንጀርነት ወደሞ ጓደኛ የእኛን ነገር ሊቀየር አይችልም ብሎ ያምናል እኔ የራሴ አቋም አለኝ እገሌ የራሱ አቋም እኔ ሊለውጠኝ አይችልም እንላለን ቅዱስ ጳውሎስ ለዚህ ነው ይህን ከመናገሩ በፊት አትሳቱ አለ አትሳሳቱ ማለት ነው አትሳሳቱ ባልንጀርነት የእናንተ ጠባይ የባልንጀራችሁ ጠባይ ይሆናል አትሳሳቱ በዚህ እርግጠኛ ሆኖ ነው ቅዱስ ጳውሎስ ሐሳብ ስለዚህ አትሳቱ ክፉ ባልንጀርነት መልካሙና ማለት መለወጥ የሚፈልግ ሰው ባልንጀሮቹን ወይ ደግሞ ያሉ ሰዎች መለየት አለበት ወደ ቤተ ወደ እግዚአብሔር እንሂድ የሚሉት ወደ ቤተ መቅደስ እንሂድ የሚሉት ለቃለ እግዚአብሔር ጊዜ እስጥ የሚሉት ለመንፈሳዊ ተግባር ለመንፈሳዊ ትሩፋት ጊዜን የሚሉ ሰዎች አጠገቡ ሊያደርግ ይገባል ባልንጀሮቹ ካሉ ግን እነሱ ወደ አውሮ ይከተላልና ከተላልና መንፈሳዊው እንዲሁ እሽክርክሪት ብቻ ይሆናል ብቻ ይሆናልና የመጀመሪያ ትልቁ ነገር ትልቁ ነገር በጣም አጠገባችን ባልንጀሮቻችን መለየት ያስፈልጋል ረሪት እግዚአብሔርም ከኛ ጋር የሚሆነው አጠገባችን ያሉትን ሰዎች ስንለይ ነው ለምሳሌ በመዝሙር አንድ ቁጥር ሶስት ላይ ወኩሎ ዘገብረ ይፌጽም የሚሰራው ሙሉ ይከናወንለታል ከለ ሰው የጀመረውን ይጨርሳል የፈለገውን ያገኛል የተመኘውን ይሰራል የሚል ትርጓሜ ላይ ተቀምጧል ጀምሮ መጨረስ ፈልጎ ማግኘት ተመኝቶ መስራት ማለት ነው መስራት እነዚህ ሶስት ነገሮች ሰው በህይወቱ የሚከናወንለት ከሶስት ሰዎች ስርቅ ነው ነው ይሄ ምዕራፍ ይቅርታ መዝሙረ ዳዊት አንድ ሶስት ላይ ሶስት ላይ ነው ቁጥር አንድ ላይ ሄዱ ቁጥር ላይ ቁጥር አንድ ላይ ስትሄዱ እነዚህ ሶስት ነገሮች የሚከናወንላቸው ሰዎች ከሶስት ሰዎች መራቅ አለባቸው አንደኛ ዘኢሆረ በምክረ ረሲያን ረሲያን ከሚባሉ ዘኢቆመ ውስተፍኖ ታጣን ወዘይቆመ ውስተፍኖ መንገድ ያልቆመ ሰው ወዘ ኢነበረ ውስጥ መስተሳልቃን ሳቅ ስላቅ ዋዛ ፈዛዛ ጨዋታ ብቻ ከሚፈልጉ ሰዎች ይሄ ለዛ ያለው ጨዋታ አለ ከዛ ውጭ ግን ጨዋታና ጨዋታ ብቻ ከሚሉ ሰዎች ከነዚህ ከሶስት ረሲአን ሃጣን መስተሳልቃን ከሚባሉ ከሶስቱ እራሱን ያራቀረ ሰው ሶስቱ ነገሮች ይከናወንን ይወታል ጀምሮ መጨረስ ፈልጎ ማግኘትና ተመኝቶ መስራት ማለት ነው። ስለዚህ ሰው ተለውጦ በለውጥ መንፈሳዊ ሂደት ውስጥ ጀምሮ አለመጨረስ መቻል ረዴተ እግዚአብሔር ከኛ ጋር እንደሌል ያሳያል ጀምረን መጨረስ ከብዶናል የምንፈልገውን ለውጥ አናገኝም የተመኘኑን ደግሞ መስረት አልቻልም እነዚህ ነገሮች ለምን ከበዱን ሲባል ረዴት ከኛ ተለየ ለምን ከኛ ተለየ ከነዚህ ከሶስት ሰዎች ስለራሳችን ስላላረቅን እና በለውጥ ሂደት ውስጥ ባልንጀራን መለየት በጣም መሰረታዊ ጉዳይ ነው ማለት ነው ለዛሬ ለሁለተኛ ክፍላችን እነዚህ ነጥቦች አንስተናል ቀጣይ በሶስተኛ ክፍልና በመጨረሻ ክፍላችን ስንገናኝ ደግሞ የቀሩትን ማጠቃላይ ሀሳቦችን እናነሳለን ማለት ነው ስለነበረ ጊዜ አባታችን የአምላካችን የእግዚአብሔር ስም የተባረከን የተመሰገነ ይሁን የሰማነው በልቡናችን ያሳደርብን ነፍስ አወቁ ከፈጣሪ ታረቁ ህገ እግዚአብሔርን ጠበቁ ብሎ ዲያብሎስ ከሚያመጣብን ልዩ ልዩ ፈተና አሁንም የማይለወት ጠባቂ እግዚአብሔር ሁላችን ጠብቀን ይቆየን ወስባት ለእግዚአብሔር